ማልኮሜክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። የባህር ዳሩ አሳፋሪ ተግባር ዳሩ ምን ይሆን? አወንቱን ኮሳው በበዓል ወቅት እምነቱ ያዛለነ ብለን እንድንጠይቅ ያስገድደናል። አማራ ክልል የቀረውን ያሳካ ነው። እኩልነት ጋር ተጣልታችኋል፣ አብሮነት ጋር ተጣልታችኋል፣ መቻቻል ጋር ይቻሉን እንጂ አንችልም የሚል መርህን ተከትላችኋል። ኢትዮጵያ ውስጥ ከሁሉም ሊቆች ጋር ተጣልታችኋል። እናንተ ያልተጣላችሁ ነገር ቢኖር ከሰይጣን ጋር ነው። አጼዎቹ የፈጸሙትን ግፍና እውቅና ሰጣችሁ ልደት እያከበራችሁ ነው። ወዲህ ሙስሊሞች እየገደሉን ነው ብላችሁ ለዓለም ሕዝብ በደላችሁን እንዲያሳያችሁ ነው። ይህንን የምትሉት እናንተ ናችሁ። የፊውዳሉን አርማና ሃይማኖታዊ ፖለቲካን አብሮ የሚያራምደው ሶማሌ፣ አፋር፣ ኦሮሞ፣ ቤጉ፣ ሲዳማ አይደለም። ይሄ ምስል የወጣው ከዚሁ ከኛው ከአማራ ክልል ነው። በየክልሉ እየተጨፈጨፉ ያሉት ደግሞ የወሎ ሙስሊሞች ናቸው። አዎ፣ በኦሮሚያ በቤኒሻንጉል በጉራ ፈርዳ ያለቁት የወሎ ሙስሊሞች በእምነታቸው አይደለም በአማራነታቸው ነው አላችሁን። ይሄው ዛሬ ክርስቲያኖች ለብቻ እየተጨፈጨፉ ነው ብላችሁ እንዲህ ያለ ትርኢት ይዛችሁ መጣችሁ። የቀራችሁ ነገር ቢኖር ኢትዮጵያን ከዓለም ታሪክ ላይ መፋቅ ነው። ይሳካላችኋል፣ በርቱ። ለእምነታችሁ ታማኝ የሆነ ክርስቲያን እስልምና ስህተት ነው ብሎ ያምናል። ቢችል እስላሞች ክርስትናን ተቀብለው ከስህተታቸው ይድኑ ዘንድ ጥረት ያደርጋል እንጂ ያለ ሃይማኖቱ አይሽለጠለጥም። አስመሳይና አሽቃባጭ ከሆነ ግን ዋና መልካም መስራት ነው እያለ ከእምነቱ በተቃራኒ ይወሸክታል። ለእምነቱ ታማኝ የሆነ ሙስሊምም ከእስልምና ውጭ ያለ ሁሉ ስህተት እንደሆነ ያምናል። ትክክለኛ እምነት እስልምና እንደሆነ ይሰብካል። ከዚያ ውጭ ያሉ ሁሉ የእሳት እንደሆነ አይጠፋውም። ቢችል የሰው ልጅ ከእሳት ይድን ዘንድም ወደ ትክክለኛው እምነት ይጠራቸዋል። ያሉበት መንገድ ስህተት እንደሆነ ያስረግጣል። በስህተታቸው ደግሞ አይተባበራቸውም። እና ምን ለማለት ነው? ሀገር የጋራ ነው፣ ሃይማኖት የግል ነው በሚለው ስለ ጋራ ሀገራችን በፍቅርና በአብሮነት እንዘልቃለን። በሃይማኖታችሁ ጉዳይ ግን ለእናንተም የምታምኑበት ሃይማኖት አላችሁ፣ ለእኔም የማምንበት ሃይማኖት አለኝ። ሆድ ሲያውቅ ዶሮ ማታ እንዲሉ መጋቢ ሐዲስ እሸቱ በአንድ ወቅት መንፈሳዊ በዓላት ከዓለማዊ በዓላት የሚለዩበትን ነጥብ ሲናገሩም ቃል በቃል ባይሆንም ዓለማዊ በዓላት ሕሊናና መንፈስን የቃኙ አይደሉም። መንፈሳዊ በዓላት ግን ሕሊናና መንፈስን የሚቃኙ መልካም ነገርን የሚለግሱ ናቸው ሲሉ መስማቴን አስታውሳለሁ። መጋቢው የተናገሩት ንግግር ምንም የሚጣል ነገር የለውም። የመንፈሳዊ በዓላት ዋነኛ ዓላማ መንፈስን ማምጠቅ ነው። ለአብነት በእስልምናው ካየን የበዓላት ዋነኛ መገለጫ እርስ በርስ መጠያየቅ፣ የቸገረን አልብሶና አብልቶ ማዋል ወዘተ ቁም ነገርን ያቀፉ ናቸው። ይህንን የመንፈሳዊ ግብረገብነት ባህሪ መጋቢው እንዳሉት ለምን ብዙ አማኝ ላይ እንደማላያው ግን ሁሌ ይገርመኛል። በኦርቶዶክስ የበዓላት ቀን በዋናነት የምታዩት በስካር መንፈስ ማህበረሰብን ከመረበሽ ጀምሮ ሌላውን ቤተ እምነት እስከ መተናኮስ ድረስ ያሉ ተግባራት ሌላው ሰው ለእምነቱ ያለውን አመለካከት አሉታዊ እንዲሆን የሚያደርጉ ናቸው። ፕሮቴስታንቱን ለመዝለፍ ታስቦ ለብሽሽቅ ሆን ተብለው ከተዘጋጁ መዝሙሮች ጀምሮም ታቦት በሚወጣበት ወቅት ቸርቾች አቅራቢያ ሲደርሱ ያለውን ኦቨራክት የሆኑ አስቀያሚ ተግባራት ላየ ሰው በምእመኑ ማዘኑ አይቀርም። የሚያሳዝነው ይህንን ነውረኛ ተግባር የሃይማኖት አባቱ እያየ ከመከልከል ይልቅ በዝምታ ማለፉ ነው።
ዛሬ የት ከተማ እንደሆነ በእርግጠኝነት ባላቀውም ይህንን የመድረክ ትዕይንት እያቀረቡ ለብሽሽቅ ሲጋበዙ የሚያሳይ ምስል አየው። በዚህ ምስል ምን አይነት መንፈሳዊ መልእክት ለሌላው አማኝ ለማስተላለፍ እንዳሰቡ እንጃ። ከቅንነት የዘለለ ብሽሽቅና ዝልልፍ ሌላውን አማኝ እልህ ውስጥ ከመክተት የዘለለ ምንም ፋይዳ እንደሌለው አብዛኞቻችን እንረዳለን ብዬ አስባለሁ። እነዚህ ሰዎች ውጭ ሀገር ስላሉ የግድያ ተግባራት ትርኢት በመስራት በሀገሬው በሚኖሩ የገዛ ወገኖቻቸው ሙስሊሞች ፊት በማሳየት ኑ ተመልከቱ የሚል ብሽሽቅ ውስጥ እናያቸዋለን። ይህን ምስል ለሀገሬው ሙስሊም ምንም የሚፈይደው ነገር እንደሌለ ጠፍቷቸው አይደለም። የሀገሬው ሙስሊም መሰል ተግባር እንደማይፈጽምም አተውት አይደለም። ግን ብሽሽቁ ተቋማዊ ሳይቀር እየሆነ ቤተ ክርስቲያኗን እየዋጣት ነው። የሚያርምና የሚወቅስ አባት ጠፍቶ ቤተ ክርስቲያኗ የጎረምሳ ፍትጊያዎች ሁሉ የእምነት አንድ አካል እየመሰለ ነው። በዚህ መሃል ቅኑ አማኝ ያሳዝነኛል። ማንነቱን ተነጥቆ አንደኛ ተዘላፊ ካልሆንክ ለእምነታችን ተቆርቋሪ አይደለህም የተባለው በጥሞና ውስጥ ያለው ቅኑ አማኝ የእውነትም ከልቤ ያሳዝነኛል። ጥምቀት በባህር ዳር ወዴት እየሄድን ነው? የማህበረ ቅዱሳን የማንቂያ ደውል በጣም ስኬታማ ሆኖ ፍሬው እየታየ ነው። ሃይማኖትህን ካልቀየርክ ተብሎ የታረደው ኢትዮጵያ ውስጥ ሙስሊሙ ህዝብ ነው በአጼዎቹም። ይሄ በደንብ አልተነገረም። የሃይማኖት ጉዳይ በጣም ሴንሲቲቭ ነው በማለት እየተወነው ነበር። ግን ማህበረ ቅዱሳን ታሪክን ገልብጦ ማተቤን አልበጥስም፣ ሃይማኖቴን አልቀይርም የሚል የጥላቻ ስብከት በእነ መምህረ ምህረታብ አይነት የጥላቻ ሰባኪያን የሚሰብኩት ስራ ውጤቱ ብዙ ቦታ በተለያየ አይነት መንገድ ፍሬውን እያየን ነው። የባህር ዳሩን ቀሽም ስራ በተመለከተ ከክርስቲያን ግለሰብ እንዲህ ይለናል ጋዜጠኛ ውብሸት ታዬ። ኢትዮጵያን አፈርሳታለሁ ስትሉ እንዳትፈርሱ። የባህር ዳሩን ታራሚ አምናችሁ ውዷና ታላቋ አገሬ ኢትዮጵያ የእሳት ልጅ አመድ የሚባሉት ማወካቸው አንሶም ከፍሬው ገለባው የሆኑት ነጋዴዎች እየበዙበት የአባይን ቀላባይ ዘመን ደርሶባት በቅጡ ሳይረዷት በስሟ እየማሉ የሚያዋርዷትና ካልፈረሰች እንቅልፍ የማያገኙ የሚመስላቸው በእርግጥም አያገኙም፣ በዝተውባታል። የትም የማይደርሰው የውስጣችን አጉል መገፋፋት ጦስ ተነግሮ የማያልቅ መከራ ውስጥ ቢከተንም ኢትዮጵያ የመላው ዓለም ምህዋር ማዕከል ናትና አፈር ፈጭተው ያደጉ የአንድ ወይም የሌላ መንደር ልጆች ጥሩምባ እየነፉ ስለተጫጫሁ የምትፈርስ የኢያሪኮ ግንብ አይደለችም። አፈርሳታለሁ ስትሉ እንዳትፈርሱ ግን ሁለቴ አስቡ። ምክንያቱም ይህች ኢትዮጵያ ናት። ባህር ዳር ማለት ቤት ሆኖ መመሪያ የሚሰጠው አጎታችሁ ደጋግሞ የሚያጣቅሳት ሶሪያ አይደለችም፣ ወይም ማንም አይደለችም።